دنگت ياسايو عديس مساريام امريكا تغ بكوبا يسفرو يروسيا ميسايلم روسيا نه يمراويانو فتچا علمن ودادگين ياگركار انداندردراتنو كنمشتو سينگا حيالانو كميستر گواداچو ياشولكو يمياسايون جملا چراش مساريوچ ليتامي ميزگننو هونوال كسمونو يروسيا تي في عند گزوفي تور مساريا بودينگت اسايتوال مراويانو ينن تكتلو اندنگات ووف ايتنچاچونو مجمرياونم روسيا ناتبكو يتراطرواتال نيتو روسيا اون يمتاساينننا በዩክሬን ጦርነት ላይ የምትጠቀማቸው ጦር መሳሪያዎች ዋነኞቹ ሳይሆኑ ግዚያ ያለፈባቸውና ትናንሾች እንደሆኑ አስተውቆ ነበር። ፑቲንም ባለፈው ወር እኛ ማንንም የማይገመተው ጦር መሳሪያ አለን ብለው ነበር። ከሰሞኑ የሩሲያ ጦር መሳሪያዎች ወደ አሜሪካ ድንበር ተጠግቷል። ጥገኝነት የሰጧቸው ደግሞ የምንጊዜም የአሜሪካ ጥላት የሆነችው ኩባ ነች። በመላው ምዕራባውያን የጦር መሳሪያ ሽያጩ ጦፏል። አውሮፓ ከባባድ መሳሪያዎችን እየሸመተች ነው። ጀርመን 20 ቢሊዮን ዩሮ መድባለችም። ሩሲያ ይህንን መሳሪያ ካሳየሽ በኋላ ያልተተራመሰ የምራቡ ክፍል የለም። ለመሆኑ የመሳሪያ ምንድነው? ወደ ኩባ ከሄዱት የሩሲያ ጦር መሳሪያዎች መካከልስ የትኛው ይገኝበታል? አሜሪካ ለምን ፈራችው? አውሮፓስ ለምን ተንቀጠቀጠለት? እስከ ፍጻሜው ድረስ ከምን አዲስ ጋር አብራችሁ ቆዩ? ምላሹን ታገኙታላችሁ። ጦርነት የተሻለ አማራጭ መስሎት የመፈንቅለ መንግስትና አብዮት በጦር ሜዳና ረጃጅም ዘመቻዎች አብዛኛው አውሮፓን በጉልበት ለመጠቅለል ሲቋጥን የኖረው የፈረንሳይ ጦረኛ መሪ ናፖሊዮን ቦናፓርቲ አንድ ድንቅ አባባል አለው። አባባሉ እንዲላል ሰላምን ከፈለክ ትግልን መድፉ ከመተኮሱ በፊት አድርገው የሚል ነው። ሃያላኑ ለውረድን ውረድ ድንፋታቸው ኮዲዮ ጦራቸውን ጠበቅ ያደረጉ ነው። ሩሲያ አስልተይ ገባችበት ይመስላል። ወዶዋላ ለማፈግፈግ ምልክት እንኳን አታሳይም። በየለቱ ኃይሏን በጥፍ ያሳደገች ግጭቶችን ከፖለቲካዊም በላይ ሃይማኖታዊ ይዘት እንዳላቸው ያሳየች ወደፊት በማለስ ላይ ትገኛለች። አሜሪካ ማታፈግፈግ ሆነ ነገሮች ወደ ከፋው ሁኔታ ሊገቡ ይችላሉ። ሩሲያ አሜሪካን በሚሳኤል እስከመምታት የሚደርስ እርምጃ ለመውሰድ ወዶዋላ አትልም። በታሪክ አሜሪካ በየትኛው ማገር ሚሳኤል ተመታ አታውቅም። ሁለተኛው ዓለም ጦርነት የጃፓን ጦር የአሜሪካንን የባህር ኃይል በቦምብ ደብድቦ ከዚያ በኋላ ምን እንደተፈጠረ የሚታወቅ ነው። አሜሪካ ጃፓንን በአቶሚክ ቦምብ ደብድባ ሁለት ከተሞቿን አጥፍታለች። ከዚያን ጊዜ ጀምሮ አሜሪካን የማይፈራ ሀገር የለም። አሜሪካን ውረጅን ውረድ ይለይልን እያለች ያለችው በአሁኑ ሰዓት ሩሲያ ብቻ ናት። ቻይናም ብትሆን ትፎክራለች እንጂ ከተግባሩ ላይ ብዙም አይደለችም። ሩሲያ ግን ያገር ወንድ ናት። እንኳንስ ለሙቅ ለገንፎ አልደነግጥም ያለችው ሩሲያ የኔቶን ጩኸት ረስታ ኢላማዋን ዋናው አሜሪካ ላይ አድርጋለች። ከሰሞኑ የሩሲያው ቲቪ በድንገት ያሳየው R-36M2 አጉር አቋራጭ ሚሳኤል ሩሲያ ከዚህ በኋላ ለማንም እንደማትመለስ ያረጋግጠችበት ተደርጓል። የየሩሲያ መሳሪያ አዲስ ነው። ባልታወቀ ምክንያት የሩሲያ ቲቪ በፎቶ ሲያሳየው ያልደነገጠ የምራባ ሀገር አልነበረም። ምራባውያኑ ማይትም አይፈልጉም። ስሙንም ሰይጣን የሚሉትም ነገርየውን ሲያዩት አውቶቡስ ነው የሚመስለው። በሁለት መስመር የተደረደሩ ሰባት መቀመጫዎች አሉትም። አውቶቡሱ 14 አፎች ያሉት RSM2 ሚሳኤል ይቀመጥበታል። RSM2 ማለት ምራባውያን ሰይጣን ሁለት የሚል ስም የሰጡት አጉር አቋራጭ የኒውክሌር ባሊስቲክ ሚሳኤል ነው። በሰዓት የሱን ያክል የሚምዘገዘግ አንድም የኒውክሌር ሚሳኤል እዚህ ምድር ላይ አልተሰራም። በሰዓት 16000 ማይል ይምዘገዘጋል የሚለው ቃል አይገልጾም፣ ይሰወራል ብንለው ይሻላል። ከፍጥነቱ የተነሳ ለአይን እጅግ አስቸጋሪ ነው። እንግሊዝን ለመምታት 6 ደቂቃ ብቻ ይበቃዋል። ልብ በሉም፣ እንኳንና ራዳር ሊያው ቀርቶ እንግሊዛውያንን ማን እንደተኮሰባቸው ምን እንደተኮሰባቸው እንኳን መረጃ ሳያገኙ ቀድሞ ሊያጠፋቸው ይችላል። ባንዴ 14 አፎቹን ይዞ ተነስቶ ባንዳፉ አንዴ በሚተፋው እቶን የፈረንሳይን ግማሽ የሚያል የመሬት ስፋት ያጠፋል። ከ14ቱ ማፎቹ ባንድ መነሳት ብቻ ከታትሎ ቢለቅ አንድን አጉር ያመድ ክምር ማድረግ ይችላል። እስከ 14 የጦር አረሮችን የሚሸከመው ሚሳኤሉ ባንድ ጊዜ በርካታ የተለያዩ ኢላማዎችን ማጥቃት ይችላል። በቀዝቃዛው ጦርነት ወቅት የቀድሞዋ ሶቪየት ህብረት
ያውኑ ሩሲያ በርካታ የትራቀቁ የጦር መሳሪያዎችን መፍጠር ይቻለች ሲሆን በእነዚህ የጦር መሳሪያዎችም በጦር ሜዳዎች ላይ ተቀናቃኝ መሆን ይችላል። ሩሲያ ከምትታወቅባቸው የጦር መሳሪያዎቿ ውስጥም ካጭርቀት እስከ አጉራ አቋራጭ የሆኑ የተለያዩ አይነት ሚሳኤሎች ተጠቃሽ ናቸው። ሰይጣኑ በሚል የሚጠራውን ይህንን ሚሳኤል የሚስተካከል ግን ሌላ ሚሳኤል የላትም። የመጨረሻው ቴክኖሎጂ ወለደው በዓለም ላይ እጅግ አደገኛው ሚሳኤል ነው። ሚሳኤሉ MIRV የተባለ ሜካናኒዝም የተገጠመለት ሲሆን ይህም በአንድ ጊዜ የተለያዩ ኢላማዎች ላይ ጥቃት እንዲፈጽም የሚያስችለው መሆኑ ታውቋል። እንግዲህ ሩሲያ አንድ ሚሳኤል ወደ ጠላት ሀገር ተኩሳ ነገር ግን በተመሳሳይ ጊዜ 14 የሚደርሱ ከተሞችን ልትመታ ትችላለች ማለት ነው። ጉድ ነው መቼም። ሩሲያ በዚህ መሳሪያ ብቻ አይደለም አሜሪካን ያስጨነቀችው። ይልቁንስ የአሜሪካን ልብ ቀጥ የሚያደርግ ጉዞ አድርጋ ከባባድ ሚሳኤሎችን ኩባ አድርሳችኋለች። የኢትዮጵያ ባለውለታ የፊደል ካስትሮ ኩባ ለአሜሪካ ሞት የተደገሰባት ሀገር ሆናለች። ኩባና ቬንዙዌላ የመሳሰሉ ሀገራት የማይሽር የአሜሪካ ጠባሳ ያለባቸው ሀገራት ናቸው። ከዚህ ቀደም ሩሲያ ከባባድ ሚሳኤሎቿና ወታደሮቿን ለጋራ የጦር ልምምድ በሚል ወደ ቬንዙዌላ መውሰዷ ይታወቃል። አሁን ደግሞ ሩሲያ ሰይጣን የሚሉት ሚሳኤል ይኑር አይኑር ባይታወቅም ከባባድ ሚሳኤሎችን ሸክፋ ኩባ ገብታለች። ቻይናም ከጀርባ መኖሯ እየተነገረ ነው። አሜሪካ ላይ የዶሮውን ቅልፍ የሚጥልባት ግንኙነት ኩባ ከሩሲያና ከቻይና ጋር እጅ ስትጨባበት ነው። እነዚህን ግንኙነቶች አሜሪካ ዓለምን እንደ ጣረሞ ታያቸዋለች ካልን ደግሞ ነገሩ ወዲህ ነው። ለአሜሪካና ለምዕራባውያን ወይ ፍንክች እንዳሉ የሞቱን የኢትዮጵያ ባለውለታው የፊደል ካስትሮ ኩባ በምድራዊ አቀማመጧ አሊያም መልክዓ ምድራዊ አቀማመጧ አሜሪካ አፍንጫ ስር የምትገኝ ሀገር ስትሆን ላቲን አሜሪካ ያሉ ሀገራትን በአሜሪካ ላይ የምታነሳሳ አሜሪካን ለማጥቃት እጁን ካነሳ ጎን የምትሰለፍ ምዕራባውያን ጠል ሀገር ናትም። በቀዝቃዛው ጦርነት መባቻ ላይ አሜሪካ ኩባን ለመውረር ጦር ማዝመቷን ተከትሎ ሩሲያ የኒውክሌር ጦሯን ኩባ ላይ በሚስጥር አስገብታ በመትከል የአሜሪካ ጦር ከኩባ ለቆ ካልወጣ እተኩሳለሁ ማለቷን ተከትሎ አሜሪካም ለሩሲያ ቅርብ በሆነችው ግሪክ የተከለችውን ኒውክሌር ነቃቅላ ኩባን ከዚህ በኋላ አይደለም ለመውረር ገላምጬ ማላያትም የሚል ፊርማዋን አስፍራ በውርደት ኩባ ለቀውታለች። ከሰሞኑ የሩሲያ ከባባድ ሚሳኤሎች ወደ ኩባ መግባታቸውን ግራቪት ዘግቧል። አሁን ደግሞ አሜሪካን በፊት ጠረባ ለመጣል ከጫፍ የደረሰችው የሩቅ ምስራቋ ቻይና የረባባው ሰው ዢ ጂንፒንግ ኩባ መግባታቸውን የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ አሳውቋል። ሩሲያ በእንዲህ አይነት ሁኔታ አሜሪካን እያስጨነቀች አዳዲስ መሳሪያዎቿን እየፈተሸች በሌላኛው እጇ ደግሞ ዩክሬንን እያነደደቻት ትገኛለች። የሩሲያ መከላከያ ዩክሬንን ማንም ሊያድናት እንደማይችልና መላው ምዕራባውያን ቢተባበሩ ሩሲያን ወደ ኋላ እንድትል የማድረግ አቅም እንደሌላቸው አስታውቋል። ዩክሬንን ወደ 18ኛው መቶ ክፍለ ዘመን እንመልሳታለን ብሏል። የዩክሬን ኬርሶን በአመድ ትከድናለች። ከተማዋ በፍንዳታ እየተናወጠች አቧራ እየለበሰች ገሃነም ሆናለች። ዘለንስኪ በእነዚህ ከተማ ቆመው ክሪሚያን ነጻ እናወጣለን ሲሉ ተናግረው ነበርም። አሁን የከተማዋ ነዋሪዎች ለቃችሁ ውጡ እያሉ ነው። ሩሲያ አሜሪካም ሆነች ዩክሬን ሰላም ከፈለጉ ችግር የለብኝም ብላለችም። ማንንም በመጣበት መንገድ አስተናግዳሉ የሚል አቋምን ያዘችው ሩሲያ በዚህ የሚቀጥሉ ከሆነ ማንንም እንደማትምርና ያላትን መሳሪያ በሙሉ እንደምትጠቀም አስታውቃለችም። ይሁን እንጂ አሜሪካውንም ለዩክሬን የጦር መሳሪያ መጫኗን አላቆመችም። ሩሲያ ሰይጣን በሚሉት በዚህ በአዲሱ መሳሪያዋ አውሮፓንም አሜሪካንም በተመሳሳይ ጊዜ ከጨዋታ ውጪ ማድረግ ትችላለችም። እግራችን ላይ እንግሊዝና ጀርመንም ከሩሲያ ጋር ለመዋጋት እየተዘጋጁ ነው። በተለይ ጀርመን በግልጽ ለጦርነት እየተዘጋጀች ነው። ዩኤስኤስ ኒውስ ይዞት በወጣው ዘገባ ድራጎ ቦስኒክ የተባለ የዓለም አቀፍ ጂኦፖለቲካል ተንታኝ ጀርመን ከሩሲያ ጋር ለመዋጋት ግዙፍ ዝግጅት እያደረገች መሆኑን በመረጃዎች እያስደግፍ አጋልጧል። ጀርመንና ሩሲያ ታሪካዊ ደም መቃባት ያላቸው ሀገራት ናቸው። የጀርመኑ ናዚ እንክትክት አድርጋ ማሸነፍ የቻለችው ሩሲያ ነበረችም። በዚህ ጦርነት እስከ 16 ሚሊዮን የሚጠጋ ህዝቧን አታበታለችም። በዚህ በሁለተኛው የዓለም ጦርነት ጀርመንና ሩሲያ ድምፅ ተቃብተዋል። ጦርነቱን የጀመረችው ጀርመን ነበረችም። ጀርመን ዛሬ ያላት አቅም ከሩሲያ ጋር ሲነጻጽር እጅግ ትንሽ ነው። ያኔ በሁለተኛው የዓለም ጦርነት ያላት ጦር ካሁኑ ይገዝፍ ነበረም። ሩሲያ በተገኘችበት ጦርነት ሁሉ ጀርመን ተሸንፋለችም። ሩሲያ ማንንም የምትሰማ አልሆነችም። ከጥንት ጀምሮ እስከ ዛሬ ድረስ ምዕራባውያኑ ብቻቸውን በዓለም ላይ እንዳይደነፉ አንቀ ይዛቸዋለችም። ሩሲያ ዛሬም አላራምድ ብላለችም። ሰላም ለዓለማችን ይሁን። ስነ ጊዜን ተመኘን።